የአእምሮ እድገት ውስንነት ያለባቸው ልጆች የሚያሳድጉ ወላጆች ልጆቻቸውን ወደ አደባባይ ይዘው ለመውጣት ይቸገራሉ። ይህ የሆነበት ምክንያት ደግሞ ያለው የተሳሳተ አስተሳሰብና አመች ሁኔታዎች አለመኖራቸው ነው። የአእምሮ እድገት ውስንነት ያለባቸው ልጆችን የሚያሳድጉ ወላጆች ችግሩን ለመቅረፍ ከቤታችን መጀመር አለብን ሲሉ ማህበር መስርተው እየተንቀሳቀሱ ይገኛሉ። ከእነሱ ጋር ቆይታ አድርገናል። አብራችሁን ሁኑ። አእምሮ እድገት ውስንነት ያለበት ልጅ ወላጅ አባት ነው ያወቅ ነው እንደተወለደ ነው። የኔ ልጅ የልብ ክፍተት አለበት፣ ሌላም ነገር ሁለት ጊዜ ሰርጀሪ ተሰርቷል። ይሄ የቶንሲላቸው ስጋ የመፍጠር ነገር አለና ቶሎ ብለው ለህመም የሚጋለጡ ናቸው። በጣም በጣም ብዙ ብሶት አለባቸው። ከህብረተሰቡ ተጽዕኖ ውጪ እነሱ የተፈጥሮ ችግር በራሱ ያቆስላል። ትምህርት ቤት አስገባኋት ከእህቶቿ ጋራ። አንድ አመት ተማረች። እች ልጅ አይተሻታል ይሉኛል። ሁለተኛም ጊዜ እንደዛው እያየና ስንሄድ ይነግሩኛል፣ ልጅሽ የአእምሮ እድገት ውስንነት አለባት። እንዴት እንደዚህ ያላችሁ? ልጄ የለባትም። እንደ ማንኛውም ልጅ ናት። አፍ ትፈታለች ነገ ጠዋት የሚለው ነገር በቃ በጣም እሟገታቸው ነበር። ሌላ አማራጭ ብትወስጂ፣ እንደሱ አይነት ልጆች አሉ እዛ ብትወስጃት ምናምን አሉኝ። ከዛ ቀጥታ ምንድን ያደረኩት ሆስፒታል ሄድኩት። ሆስፒታል ክትትል ጀመርኩላት። የአእምሮ እድገት ውስንነት እንዳለባት ተነገረኝ። ያው ክትትል እስካሁን ድረስ ከልጅነቷ ጀምሮ አሁን 20 ዓመቷ ነው። ልጅ ከ1.2 ሚሊዮን በላይ የአእምሮ እድገት ውስንነት ያለባቸው ልጆች እንዳሉ እኛ ሀገር ላይ ይነገራል። ያሉት ማህበራት ግን 2 እና ከዛ የማይበልጡ ናቸው። ስለዚህ ዛሬ ወላጆች ደግሞ እነዛ ማህበራት በማገዝ እኛም ለልጆቻችን እንቆማለን በሚል ድምጽ ነን ብለን ተነስተናል። እንግዲህ የማህበራችን ስም አንድነት በኢትዮጵያ የአእምሮ እድገት ውስንነት ያለባቸው ልጆች ቤተሰብ ማህበር ተብሎ ይጠራል። በሲቪል ማህበራት ድርጅት ላይ እውቅና አግኝቶ ነው የሚገኘው። ስንመሰርተው 26 ወላጆች ሆነን የመሰረት ነው። አሁን ላይ እንግዲህ ማህበሩ ከተመሰረተ 1 ዓመት ይሆነዋል። አሁን ላይ ወደ 500 አባላት የተጠጋንበት ሁኔታ ነው ያለው። ልጆቻችን ነው ይህን ማህበር እንድንመሰረት ያደረጉ። የልጆቻችን ችግር ነው አደባባይ ያወጣል። ምን ለማለት ፈልጌ ነው? ልጆቻችን እንግዲህ እነዚህ ልጆች ከወለድን በኋላ ወደ ትምህርት ቤት ስንሄድ ያለው የትምህርት ችግር፣ ማህበረሰቡ ላይ ያለው የግንዛቤ እጥረት፣ በዚህ ምክንያት ለምን እኛ ይህን ያሉብን ዘርፈ ብዙ ችግሮች ለማህበረሰቡ ግንዛቤ ለመስጠት ልጆቻችን እንደ ሀገር እንደ ዜጋ አስተዋሽ አጥተው የሚሰቃዩበትን ችግር በጋራ ሆነን እንቀርፋለን ብለን ይህንን ሰፊና ረጅም የሆነ ዓላማ ይዘን በህብረት የተወጣንበት ዓላማ ነው ያለው። ይህ ችግር መኖሩን ያወቅኩት ሲወለድ ጀምሮ ነው እና ለረጅም ጊዜ ነው። ወደ 1 ወር ከምናምን ሆስፒታል የተኛው ጥቁር አንበሳ። ያው እዛ ሕክምና ስንከታተል ቆይተን መጨረሻ ላይ የተወሰነ ነገር ለውጥ ስናመጣ ነው ወደ ቤት የወሰድ ነው እና ከዛን ጊዜ ጀምሮ ያው ክትትል አለው፣ ስቲል እየተከታተለ ነው። መመስረቱና የእኛ መገናኘት ደግሞ ጥሩ አስተዋጽኦ አድርጓል። አሁን ወደ አንድ የተወሰነ ፕሮጀክት ለመቅረጽም ታስቧል። ያ ፕሮጀክትም ወደ ስራ ሲገባ እዚህ አዲስ አበባ ብቻም ሳይሆን እንደ ሀገር አቀፍ እንደ ኢትዮጵያ እንደዚህ አይነት ችግር ያለባቸው ቤተሰቦች ሲገናኙ ሁሉም የየራሱን ችግር ይዞ ስለሚመጣ ያንን ችግር ለመቅረፍ መነጋገሩ መቀራረቡ የተሻለ ይሆናል የሚል እሳቤ ነው ያለን። አሁን አንድነት በኢትዮጵያ ውስጥ መካተታችን እጅግ ደስ ነው የሚለን። ለምን የኔን ቁስል እዛኛው ቤት የቆሰለው ሰው ነው የሚያውቀው፣ የኔ ህመም የታመመው ሰው ነው የሚያውቀው እንጂ በተረፈ ልክ ይዘሽ ስትሄጂ እንደ ቁጣ እንደ ኃጢአት ቢሮ ስታይ ልጆቹ አብረው እንዲማሩ አይፈልጉም። በጣም የሚደነግጡበት ነገር አለ፣ ሌላ ፍጡር ይመስሏቸዋል። አሁን ግን አንድነትን በመመስረታችን እርስ በርስ እንወያያለን፣ እርስ በርስ አንዱ ሲታመም እንረባረባለን፣ ከቻልን በገንዘባችን፣ ካልቻልን ደግሞ በምክክር በሀሳብ እና አንድ ቦታ ደግሞ በምንገናኝበት ሰዓት ስለ ልጆቻችን ጉዳይ እናወራለን፣ እንነጋገራለን። ያ ማለት ቀላል ነገር አይደለም። ዛሬ ብሶትሽን የምታወጭበት ራሱ ይከብዳል፣ ታጫለሽ።
እንግዲህ የወደፊት እቅዳችን አሁን ላይ የ3 አመት ፕሮጀክት ከሴቶችና ህፃናት አዲስ አበባ ሴቶችና ህፃናት ጋር እንዲሁም ደግሞ ከአዲስ አበባ ከተማ ፋይናንስ ቢሮ ጋር የ3 አመት ፕሮጀክት አዝድቀን ፕሮጀክት ቀርጸን ስራ እየሰራን ነው። ምን እንገኘው ፕሮጀክቱ የሚያጠነጥነው ምንድነው? ለነዚህ ልጆች ማከል ገንብተን የልቀት ማከል የኛ ልጆች ብዙ ጊዜ አካዳሚካል ላይ ፎከስ አደሉ። ግን አንድ ነገር ካሰለጠንሻቸው በሱ መብቃት አምራች መሆን ይችላሉ። ስለዚህ ፕሮጀክታችንም እነዚህ ልጆች አምራች ኃይል እንዲሆኑ አምራች ዜጋ እንዲሆኑ ፕሮጀክት ቀርጸን ከተለያዩ ተቋማት ጋራ እየሰራን እንትን ይያለን የምንገኝበት ሁኔታ ነው ያለው። እኔ ባለውበት ማህበረሰብ ጋራ ካለው ማህበረሰብ ህይወት ጋራ የተሻለ ነገሮች አሉ። ማህበረሰቡ ልጄን እንደ ልጅ ተቀብሎልኛል። የዚህ አይነት ማህበረሰብ እንዲፈጠር ነው ምን ፈልቀው የሚቀጥለው ትውልድ ላይ ነው መስራት ያለብን። እነዛማ ትልልቆቹማ ተጉርተው እኛያቸው አጥተው እግራቸው በሰንሰለት ታስሮ እንደ በሽተኛ በር ላይ ተስሮ አሳልፈዋል። አሁን ግን ይሄ መሆን የለበት። በተለያየ መንገድ እየጠየቅን ያለበት ሁኔታ አለ። ልጆቹን አሁን ፕሮጀክታችንን እናሳካበትን ማከሉን ምን ገነባበት መሬት አንል ግን እንደው የመንግስት ቤት ቢሰጠን እነዚህ ልጆች ይህን ነገር ቢደግፈን ልጆቹን ሰብስበን የማሰልጠን የማብቃት ስራ እንሰራለን ብለን እናስባለን። የግል ተቋማትም ደግሞ ይህንን የሚመለከቱ ሁሉ ቢደግፉን ቢያግዙን በገንዘብ በሐሳብ ይህንን ዝግጅት የሚያዩ ሰዎች ሁሉ ቅዳሜ ሚያዝያ 19 ቀን ከ3 ሰዓት ጀምሮ በታላቁ ብሔራዊ ቲያትር ገቢ ማሰባሰቢያና ግንዛቤ ማስጨበጫ ፕሮግራም ስላዘጋጀን በዚህ ዝግጅት ላይ ተገናኝተው ድርጅቶችም ይሆን ይችላሉ ግለሰቦችም እንዲታደሙልን በዚህ አጋጣሚ ጥሪ እናስተላልፋለን።